ሰላም ክብሯን የቪዲዮአችን ተከታታዮች በዚህኛው የቱቶሪያል ክፍል የምናየው AutoCAD 2007ን ሲሆን በባለፈው ክፍል ካቆምንበት ይሆናል። ከቱቶሪያላችን በፊት ግን ለቻናላችን አዲስ የሆናችሁ ሰብስክራይብ፣ ላይክ እንዲሁም ሼር በማድረግ ለጓደኞቻችሁ ቪዲዮቹ መማሪያ ስለሆኑ እንዲደርሳቸው ተባበሩን። በዚህ የቱቶሪያል ክፍል የምናየው በባለፈው ከሰራናቸው ቀጥለን ሲሆን በባለፈው ክላስ የተለያዩ የሞዲፋይ ኮማንዶችን ለማየት ሞክረናል። በዚህኛው የቱቶሪያል ክፍል ደግሞ ከአሬ ቀጥለን የምናየው ይሆናል ማለት ነው። አሬ ወይም ድግግሞሽ የሚባለው ነገር እንደ ኮፒ ሆኖ ኮፒ ለማድረግ ኦር ደግሞ ስትራክቸርድ የሆነ ኮፒ ለመስራት የሚጠቅም ኮማንድ ነው። አሬ ልክ እንደምታዩት ሞዲፋይ ውስጥ ገብተን አሬ የሚለውን መንካት እንችላለን ወይም ደግሞ እዚህ ጋር ካሉት ጋር ከሞዲፋይ ቱልባር መንካት እንችላለን እንዲሁም ኮማንድ መጠቀም እንችላለን ማለት ነው ትዕዛዙን ለመክፈት። አሬ ሁለት አይነት አሬ አለ፣ ሬክታንጉላር አሬ እና ፖላር አሬ የሚባል አለ። ሁለቱንም የምናየው ይሆናል። ሬክታንጉላር አሬ ለመስራት ግን መጀመሪያ አንድ ሬክታንግል እንስራ። ለምሳሌ ኦርቶ አብርተን ከታች ለምሳሌ 30 በ30 የሆነ ሬክታንግል ብንሰራ ሬክታንጉላር አሬ የሚባለው ብዙ ጊዜ ለሬክታንግል አይነት ከለሮች ነው፣ ለሬክታንግል አይነት ሼፖች ነው። ልክ እንደዚህ 30 በ30 የሆነ ሬክታንግል ሰራው። ይህንን ኦብጀክት አሬ የምናደርግ ይሆናል ወይም ደግሞ ሬክታንጉላር አሬ እናደርጋለን። ይሄ ሬክታንጉላር አሬ ስናደርግ ለምሳሌ የተለያዩ አራት ማዕዘን ነገሮች ሆነው ኮለመንና ሮዋቸው ተመሳሳይ ሆኖ በኩል ቦታ ኮፒ የተደረጉ እንደማለት ናቸው የምንሰራበት። ኮፒ ማድረግ እንችላለን። ለምሳሌ ባለፈው ከዚህ በፊት እንዳደረግነው ኮፒ ብለን ኦብጀክታችንን መርጠን ኢንተር ብለን ቤስ ፖይንት ለምሳሌ እዚህ ጋር ሰጥተን በፈለግነው አቅጣጫ ጀስት ዲስታንስ እየሰጠን ኮፒ ማድረግ እንችላለን። በባለፈው ክፍል አይተናል ይሄንን። ይሄንን ካየን አሁን አሬ ስናደርግ ሞዲፋይ ውስጥ ገብተን አሬ የሚለውን እንነካለን። አሬ ስንል ሁለት አይነት አሬ አለ ብለናል፣ ሬክታንጉላር እና ፖላር አሬ ይባላሉ። ለምሳሌ አሁን የምሰራው ሬክታንጉላር አሬ ነው። ይሄ ሬክታንጉላር አሬ ኮፒ ሲደረግ በሮ እና በኮለመን ይሆናል ማለት ነው። ሮዋችን ለምሳሌ ሮዋችን ወደዚህ ስንት ነው፣ ኮለመናችንን ስንት ነው ይለናል። አራት ነው ማለት ወደዚህም አራት ነው ወደዚህም አራት ነው እንደማለት ነው። ለምሳሌ እኔ ግን ሮዋችንን 2 አድርጌ ኮለመናችንን ደግሞ 6 ባደርገው ልክ እንደምታዩት እዚህ ጋር ያሳያቸዋል፣ ፕሪቪው ላይ ያሳያቸዋል። ልክ እንደዚህ አድርገን ማስቀመጥ እንችላለን። ፕላስ ኦብጀክት ስጡኝ ይላል፣ ሰሌክት ኦብጀክት ይላል። ኦብጀክታችንን ሰሌክት ኦብጀክት ብለን ልክ እንደዚህ ኦብጀክታችንን ሰሌክት እናደርጋለን። ድጋሚ አሁንም ኦብጀክት ስጡኝ ይላል። ስለሌለን ኢንተር ማድረግ እንችላለን ማለት ነው። ኦብጀክታችንን ከሰጠን በኋላ ሮ ኦፍሴት እና ኮለመን ኦፍሴት የሚላለ ሮ ኦፍሴት ማለት ከዚህ ቀጥሎ ከዚህ ወደ ታች የሚመጣው ኦብጀክት በመሃላቸው ያለው ርቀት ነው የሚለን። ለምሳሌ እኔ በዚህኛው ሬክታንግል እና ታች ባለችው ሬክታንግል መካከል ያለው ርቀቱ 30 ኦር ደግሞ በመሃላቸው ያለው ርቀት 20 ቢሆን እዚህ ጋር ስናስገባ ሮ ኦፍሴት ላይ 20 ብለን አይሆንም ማለት ነው። ምክንያቱም እዚህ ጋር ማስተዋል ያለብን ሶፍትዌሩ የሚያነበው ይሄንን ሬክታንግል ሲለካ ከፋር ኢንድ ነው የሚሆነው። ወደ ታች የምንደረድረውን ዲስታንስ ለማወቅ ከፈለግን ከውስጥ ለውስጥ 20 ልዩነት እንዲኖረው ከፈለግን ከዚህ ጀምሮ ስለሚቆጠር እሱ ከዚህ እስከዚህ ያለው ሲደመር ውስጥ ለውስጥ ያለው ይሆናል ማለት ነው ሮ ኦፍሴታችን። ከዚህ እዚህ ያለው 30 አድርገን 30 በ30 ስለሆነ ከዚህ ጫፍ እዚህ ጫፍ ያለው 30 ነው። ሲደመር እኛ የምንፈልገው በመሃላቸው ያለው ርቀት አለ አንድ ላይ 50 ይሆናል ማለት ነው። ስለዚህ ሮ ኦፍሴታችን 50 ይሆናል ማለት ነው። ልክ እንደዛው ሁላ ኮለመናችንም ተመሳሳይ 20 እንዲኖረው ከፈለግን 50 ይኖረናል ማለት ነው። አንግል ኦፍ አሬ ደግሞ ይሄንን አንግል በሰጠነው ቁጥር ወደ ተለያዩ አቅጣጫዎች ኦር በሰጠነው አንግል አሬ ያደርግልናል ማለት ነው። ይሄን አሬ ካደረግን በኋላ ለምሳሌ ስህተት ካለ ኦር አለመኖሩን ቼክ ማድረግ ከፈለግን ፕሪቪው የሚለውን መንካት እንችላለን። ፕሪቪው የሚለውን ስንነካ ያሳየናል ማለት ነው ፕሪቪው። እዚህ ጋር እንደምታዩት በሁለቱ መሃል ያለው በሁለቱ መሃል ወይም ውስጥ ለውስጥ ያለው 20 መሆን አለበት፣ ወደዚህም ያለው 20 መሆን አለበት ማለት ነው። ልክ ነን ኦር ሞዲፋይ ማድረግ አለብን ብለን ካሰብን ሞዲፋይ የሚለው ውስጥ ገብተን ጀስት የምንፈልጋቸውን ነገሮች
ኤዲት ማድረግ የምንችል ይሆናል። ሶ ስንጨርስ ትክክል መሆናችንን ካረጋገጥን ኦኬ የሚለውን እንነካለን ማለት ነው። ሶ ልክ እንደምታዩት አስቀምጦልናል ማለት ነው፣ አሬ አድርጎልናል ማለት ነው። ሶ ይሄንን ኦብጀክት በኮፒ መስራት ይቻላል። ነገር ግን ጥያቄው ቅድም እንዳለው ምንድነው የሰዓት ኦር ታይም ጉዳይ ነው። አንደኛው የአውቶካድ ጥቅም ምንድነው ብለናል? ጊዜ ይቆጥብልናል። ስለዚህ ጊዜ ስለሚቆጥብልን ጊዜ ይቆጥብልናል ብለን የምናስበውን ኮማንዶች መጠቀም ይኖርብናል ማለት ነው። ስለዚህ ትክክል መሆናችንን ዳይሜንሽኑን መለካት ከፈለግን ዳይሜንሽን ሊኒየር እንላለን። ሶ ዳይሜንሽን ሊኒየር ብለን ብንለካ ከዚህ ብንለካው 20 መሆኑን ማወቅ እንችላለን። ወደ ታችን ብንለካው ውስጥ ለውስጥ 20 ነው ማለት ነው። ቀደም ያስገባ ነው ምን ማለት ነው? ለምሳሌ ይሄን ባጠፋ እሱ ሶፍትዌሩ የሚለካልን ዳይሜንሽን ሊኒየር ከዚህ ጫፍ እስከዚህ ጫፍ ስለሆነ 50 ብለን እናስገባለን ማለት ነው። ለታችኛውም ላለው የሚለካው ለምሳሌ አንዳንዴ ዙም ስታረጉ ዙም አልሆን ካላችሁ ቪው ገብታችሁ ዙም ብላችሁ ኤክስተንት ኦር ዙም ኤክስተንት ወይም ዜድ ኢንተር ኢ ኢንተር ማለትም ይቻላል። ዙም ኤክስተንት እናድርገው። ሶ ታችም ላለው ቅድም እንዳለው ዳይሜንሽን ሊኒየር ብለን ከዚህኛው ጫፍ እስከዚህ ጫፍ ስንለካ 50 ነች ማለት ነው። ስለዚህ ሶፍትዌሩ ሮ ኦፍሴት እና ኮለመን ኦፍሴትን ሲለካ ከፋር ኢንድ ነው ማለት ነው። ስለዚህ ይሄንን መንገዘብ ያስፈልጋል። ሶ ሬክታንጉላር አሬ ልክ እንደዚህ ካደረግን ሌላኛው የአሬ ታይፕ ደግሞ ፖላር አሬ የሚባለው ነው። እሱ ደግሞ ሰርኩላር ለሆኑ ነገሮች ወይም ደግሞ በአንግል ተጠቅመን አሬ ወይም ድግግሞች ለመፍጠር ስንፈልግ ነው እሱን የምንጠቀመው። ለምሳሌ ቀለል ኤግዛምፕል ብንወስድ አንድ ሰርክል መውሰድ እንችላለን። ይህን ሰርክል ከሰራን በኋላ አንድ ላይን ከሰርክላችን ላይ ብንነሳና ወደ ውጪ ብናወጣ ሶ ይሄ ላይን ይሄንን ሰርክል እኩል ቦታ እንዲከፋፍለው ከፈለግን ወይም ደግሞ ሰርክል 360 ዲግሪ ስለሆነ ይሄ ላይን እኩል ይሄንን ሰርክል መከፋፈል ከፈለግን ስንቴ እንከፋፍለው ነው ጥያቄው። ለምሳሌ ይሄ ላይን ይሄንን ሰርክል 10 እንዲከፋፍለው ከፈለኩኝ በኩል አንግል ያ ማለት 360 ሲካፈል 10 ወይም ደግሞ በየ36 ዲግሪው መከፋፈል መቻል አለበት ማለት ነው። ሶ በእንደዚህ አይነት ኬዝ ጊዜ አሬን ብንጠቀም የተሻለ ይሆናል ማለት ነው። የተሻለ ፍጥነት ይኖረናል ማለት ነው። ይሄን ለመጠቀም ቀደም እንዳደረግነው ሞዲፋይ ገብተን አሬ እንላለን። አሬ ካልን በኋላ ፖላር አሬ የሚለውን እንጠቀማለን። ፖላር አሬ ካልን በኋላ ሴንተር ፖይንት ይጠይቀናል። በቃላችን ካወቀን ሴንተር ፖይንቱን ማስገባት እንችላለን። ካላወቅን ደግሞ የዚህን ሰርክል ሴንተር ፖይንት ነው የሚጠይቀን። ሰርክሉን ለማወቅ ነው። ሶ ፒክ ማድረጊያዋን እንጠቀማለን። ፒክ ሴንተር ፖይንት ይለናል። ፒክ ስንል ሴንተር ፖይንት ስጡኝ ይላል። ሴንተር ፖይንት ይቺ ነች። ክሊክ ሳረግ ራሱ ሴንተር ፖይንቴን ኮኦርዲኔት ያስገባልኛል ማለት ነው። ሌላው እዚህ ጋር ሰሌክት ኦብጀክት የሚላለ ኦብጀክት ምረጡልኝ እያለ ነው። ይሄ ደግሞ ማለት ይሄንን ሰርክል በምን ልከፋፍለው እያለ ነው። ምክንያቱም ሰርክሉን ኦልሬዲ ከሴንተር ፖይንት አግኝቶታል። ሶ የሚጠይቀን ሌላኛው በምንድነው የሚከፋፈለው ኦብጀክታችሁ ምንድነው ይላል። እኛ የምንከፋፈለው በዚህ ላይን ስለሆነ ይሄን ላይን መርጠን ሌላ ኦብጀክት ካለ ይላል፣ ከሌለ ኢንተር እንላለን ማለት ነው። ሶ እንደምታዩት ኦብጀክታችንን መርጦ አስገብቶልናል ማለት ነው። ሌላው ቶታል ነምበር ኦፍ አይተም ይላል። ስንቴ እንከፋፍለው እንደማለት ነው። አሁን እዚህ ጋር 4 ይላል። እዚህ ፕሪቪው ላይ እንደምታዩት 1 2 3 4 ያሳያቸዋል። ለምሳሌ እኔ 6 ባደርገው 360 ሲካፈል ለ6 ብሎ አንግል ቢትዊን አይተም ያሳየናል። ልክ 6 ብላችሁ ከጻፋችሁ በኋላ ሌላ ቦክስ ላይ ሄዳችሁ ክሊክ ስታደርጉ 360 ሲካፈል ለ6 60 ዲግሪ ነው። ሶ በየ60ው ይከፋፍላል ማለት ነው። ሶ ከፈለግን ፕሪቪው ማድረግ እንችላለን። ከዛ ልክ ከሆነን አክሰፕት ማድረግ እንችላለን ማለት ነው። ስለዚህ በዚህ መንገድ ፖላር አሬን መጠቀም የምንችል ይሆናል ማለት ነው። ወደ ውጭ የወጡትን ደግሞ መቁረጥ ከፈለግን ትሪም የሚለውን ኮማንድ መጠቀም እንችላለን ማለት ነው። ትሪም ለመጠቀም ከዚህ በፊት ተምረናል። ሞዲፋይ ውስጥ ገብተን ትሪም እንላለን። ኦብጀክት ስጠኝ ይላል። ኦብጀክት ይሄ ኦብጀክት ነው። ይሄን ኦብጀክት ከመረጥኩ በኋላ ኢንተር እላለሁ። ሶ የሚቆረጠውን አካል ስጠኝ ይላል። ሶ ያ ማለት ከዚህ ሰርክል የወጣውን ቁረጥልኝ እያልኩኝ ነው። ከዚህ ሰርክል ወደ ውጭ ያሉትን እየሄድኩኝ ክሊክ ሳደርጋቸው ይቆርጣቸዋል ማለት ነው። ሶ ልክ እንደምታዩት ይቆርጣቸዋል ማለት ነው። በዚህ መልክ ትሪም አድርገን ውስጥ ያሉትን ብቻ ማስቀረጥ የምንችል ይሆናል ማለት ነው። ስለዚህ በዚህ መንገድ ጀስት አሬ ማድረግ እንችላለን። ሙቭ ሮቴት
በጣም ቀላል ስለሆኑ ብዙ ማየት አያስፈልግም። ሙቭ ያው ሞዲፋይ ውስጥ ገብታችሁ ሙቭ ብላችሁ ኦብጀክት መርጣችሁለት ኢንተር ብትሉትና ጀስት ቤስ ፖይንት ሰጣችሁት ወደምትፈልጉበት አቅጣጫ ማንቀሳቀስ የምትችሉ ይሆናል። ሮቴትም በተመሳሳይ ሁኔታ ሞዲፋይ ብለን ሮቴት ብለነው ሰርክል ሰርተን ኦብጀክታችንን መርጠን ኢንተር ብለን ጀስት ቤስ ፖይንት ሰጥተነው ለምሳሌ ኦርቶን ባጠፋው ወደ ፈለኩበት አቅጣጫ ልክ እንደዚህ ሮቴት ማድረግ እችላለሁ። ፕላስ አንግልን በመስጠት ሮቴት ማድረግ እችላለሁ። ለምሳሌ 145 ዲግሪ እንዲያደርግልኝ ከፈለኩ 145 ብዬ ከታች ኮማንዶ ላይ ጽፌ ኢንተር እለዋለሁ። ሶ በ145 ዲግሪ ኦብጀክታችንን ሮቴት የሚያደርግ ይሆናል ማለት ነው። ሌላው እዚህ ውስጥ ለማየት ያክል ስኬል አለን። ስኬልን በሚቀጥለው ክፍል ሰፋ አድርገን የምናየው ይሆናል። ግን ስትሬችን አሁን ለዚህኛው ክላስ እንየው። ስትሬች ለማድረግ ብዙ አይነት ሜቶዶሎጂዎች አሉ። ግን ለምሳሌ አንድ ኦብጀክትም ሰርታችሁ ላዩ ላይ ሰሌክት አድርጋችሁ ይህንንም እንደዚህ ብታደርጉት ስትሬች እንደማለት ነው። ይህም ሜቶድ አለ ስትሬች ለማድረግ። ግን አሁን ማሳያችሁ ትክክለኛ ሞዲፋይ ውስጥ ያለውን ስትሬች በመጠቀም እንዴት ስትሬች ማድረግ እንደምንችል ነው። ይህን ኦብጀክት ከሰራም በኋላ ለምሳሌ እንየው፣ እንለካው። ዳይሜንሽን ብለን ሊኒየር ከዚህ ፓርት እዚህ ፓርት ብንለካው 32 ይላል። ለምሳሌ እኛ ይሄ ሬክታንግል እንዲሆን የምንፈልገው 40 ነበረ። ስለዚህ የሰራነው አክቹዋሉ ግን 32 ነው። ያ ማለት በ8 ይለያያል ማለት ነው። ስለዚህ 8 በ8 ስትሬች እናደርገዋለን ማለት ነው። ሶ ይህን ስትሬች ለማድረግ ሞዲፋይ ውስጥ ገብተን ስትሬች እንላለን ማለት ነው። ስትሬች የሚለውን ከነካም በኋላ ኦብጀክት ስጡኝ ይላል። ሶ እዚህ ጋር ልክ እንደሌላው ጊዜ ኦብጀክት እንደምንሰጠው ዝም ብለን ባይ ዲፎልት ሰሌክት ማድረግ አንችልም። ሶ እዚህ ጋር ከደረስን በኋላ ሰሌክት ኦብጀክት የሚለው ጋር ወዴት ነው ስትሬች ማደርገው የሚለውን ጥያቄ መመለስ ይኖርብናል። ያ ማለት ከዚህ ጋር ወደ ላይ ነው የምንስበው ወይስ ከታችኛው ወደ ታች ነው የምንስበው ወይስ በተጨማሪ ከዚህኛው ፓርት ወደዚህ ነው ማሰፋው ወይም ደግሞ ወደዚህ ነው ማሰፋው የሚለውን ጥያቄ መመለስ መቻል ይኖርብናል ማለት ነው። ኦብጀክታችንን ሰሌክት ለማድረግ ለምሳሌ እኔ የምፈልገው ለዚህ ኤግዛምፕል ከዚህ ጫፍ ወደ ላይ ስትሬች ማድረግ ነው የምፈልገው ብለን ካሰብን ሁሌም ማወቅ ያለብን ኦብጀክታችንን ሰሌክት ስናደርግ የዚህ ኦብጀክት መሃል ብለን የምናስበው በጭንቅላታችን ይኖራል። ለምሳሌ እኔ የዚህ ኦብጀክት መሃል እዚህ አካባቢ ነው ብዬ ላስብ እችላለሁ። ስለማላውቀው ገስ ነው እዚህ አካባቢ ነው ብዬ አስባለሁ። ስለዚህ ወደ ላይ ስትሬች ማድረግ ከፈለኩኝ ከመሃሌ ወደ ላይ ያለውን ፖርሽን ሰሌክት ማድረግ አለብኝ። ሙሉውን ሳይሆን መሃሌ እዚህ ጋር ከሆነ ከመሃሌ በላይ ያለውን ኦብጀክት ሰሌክት አደርጋለሁ። ወደ ታች ማድረግ ከሆነ ደግሞ ከመሃሌ ወደ ታች ያለውን። ለምሳሌ ወደዚህ ማሰፋው ከሆነ ኦብጀክቴን መሃል ብዬ ማስበው እዚህ ጋር አካባቢ ቢሆን ከመሃሌ ወደዚህ ያለውን ኦብጀክት ብቻ ሰሌክት ማድረግ ይኖርብኛል ማለት ነው። ለአሁኑ ወደ ላይ ማድረግ ስለምፈልግ ከመሃሌ ከፍ ብዬ መሃል ያለውን ቦታ ከፍ ያለው ቦታ መምረጥ እችላለሁ ማለት ነው። ኦብጀክቱ ድጋሚ ሌላ ኦብጀክት አለው ይላል፣ የለንም። ኢንተር ስንል ቤስ ፖይንት ይጠይቀናል። ለምሳሌ ቺን ፓርት ይዤ ወደ ላይ ነው ማድረግ እንፈልገው። ለምሳሌ ቀጥ እንዲልልኝ ኦርቶን ላብራና ቀጥ እናድርገው ወደ ላይ። ቅድም እንዳለው 30 ነበር፣ ለምሳሌ 8 ይጎለዋል። ስለዚህ 8 ጽፈን ኢንተር እንላለን ማለት ነው። የዚህን ዳይሜንሽን አሁን ብንለካው 30 መድረስ ይኖርበታል ማለት ነው። ለክተን ወደዚህ ብንመጣ ልክ እንደምታዩት 40 መድረስ ይኖርበታል ማለት ነው። ምክንያቱም 32 ነበር፣ 8 ስንጨምርበት 40.52 ይሆናል ማለት ነው። ስለዚህ በዚህ መንገድ ኦብጀክታችንን ስትሬች ማድረግ እንችላለን። ይህንን ኮንሰፕት ለመድገም ያክል ግልጽ እንዲሆንላችሁ ለምሳሌ ከዚህ ወደዚህ ያለውን ብለካው ይሄ 36 ነበር፣ መሆን የነበረበት 50 ነበር። አሁን ግን ያለን 36 ነው። ያ ማለት 14 አካባቢ ጎለዋል እንደማለት ነው። ስለዚህ ይህን ስትሬች ማድረግ ከፈለግን ቅድም እንዳለው ሞዲፋይ እንላለን። ስትሬች ወይም ኤስቲአር ነው፣ ወይም ደግሞ ስትሬች ምልክቱን እዚህ ጋር ያለውን መጠቀም ትችላላችሁ። ስትሬች እንላለን። ኦብጀክት ስጡኝ ሲል ለምሳሌ እኔ ስትሬች ማድረግ ፈልገው ወደዚህ ነው። ስለዚህ ኦብጀክቴ መሃል ብዬ ማስበው እዚህ ጋር ከሆነ ሰሌክት ማድረገው ወደዚች አካባቢ ብቻ ነው ማለት ነው። እቺን ነክቼ ኢንተር እላለሁ። ስትሬች ላደርግ ነው። ቤስ ፖይንት ስጠኝ ሲለኝ እቺን ወደዚህ እያሳየው 14 ነው የሚጎለው ብለናል። ስለዚህ 14 ብለን ጽፈን ኢንተር ስንለው ያሰፋልናል። ይሄን ፓርት ሳይነቃነቅ ወደዚህ ስትሬች ያደርጋል ማለት ነው። ዳይሜንሽኑን ብንለካው ሊኒየር ብለን
ከዚች መሃል እስከዚች መሃል ብንለካ ልክ እንደምታዩት 50 ይሆናል ማለት ነው 32 ነበረ 36 ነበረ 14 ስንጨምርበት 50 ይሆናል ማለት ነው ስለዚህ በዚህ መንገድ ስትሬች ማድረግ የምንችል ይሆናል ማለት ነው ኦኬ በሚቀጥለው ክፍል እስከምንገናኝ ቻው ጥያቄ ካላችሁ ኮሜንት ቦክስ ላይ ማስቀመጥ እንዳትረሱ ላይክ ሼር እንዲሁም ደግሞ ሰብስክራይብ ማድረግ አትርሱ ለነበረን ቆይታ ታንኪዩ አብራችሁ የነበርኩት አቤል ሙሉቀን ነኝ ባባይ